ከደከምንበት ከወጣንነት ከወረርነት ቤታችን እናት አባት እህት ወንድም አስከሬን ብለው ስማችንን አግብተው ይሸታል ሰውነ ከቤት አስከሬን የሚወጣው እኮ ሌላ አይደለም፣ እንዳንሸት እኮ ነው አይደለም። ከዛ ከተቀመጥን ጥቅም የለንም። ሸታለ የሚሆነው የማይጠቅመው ሳያትም ያወጣዋል። ከቤታችን ተገብተን ስንወጣ እውነተኛ የሚወደን ትክክለኛ አባታችን መድኃኔዓለም የጠፋውን ስማችንን ስም ሰጥቶ ገብረ ኢየሱስ ወለተ ማርያም ወለተ ስላሴ እያለ ስም ሰጥቶ በክብር ቅዱሳን መላእክት የሚያመሰግኑትን ምስጋና ካህናት አባቶቻችን እያመሰገኑ በክብር ወደ ቤቱ ጠርቶ ከለፋበት ቤቱ ወጥቶ ያልደከመባት ያልፈባት ቤት ቅድስት ቤተ ክርስቲያን ወደ አባቱ ቤት መጥቶ በክብር ያልፋል። እንዲህ ነው አባታችን የሚወደን። ይህ አምልጦ አምልጦ ከእግዚአብሔር የምናስቀድመው ከእግዚአብሔር ጋር የምናወዳድረውን ነገር አንዳች ነገር የለም። ልጅ ብንል ልጅ የእግዚአብሔር ስጦታ ነው። ሀብት ብንል ሀብት የእግዚአብሔር ስጦታ ነው። ሁሉ የእግዚአብሔር ስጦታ ነው። እኛ እራሳችን የእርሱ ነን። ይህንን ማመን መቀበል ያስፈልጋል። ይሄ ፍሬ እንዳናፈራ እሾክ የተባለ ይሄ አልቆ ይዛል። በፍጹም ነፍሳችን በፍጹም ልባችን አምላካችን እግዚአብሔርን መውደድ ያስፈልጋል። የእኛ ፍቅር አሁን የአንደበት ነው። ሰውን የምንወደው በአንደበት ነው። ሰው ችግር የለም፣ በአንደበት የሚሸነግለው ይሆናል። እግዚአብሔር በአንደበት ይሸነገላል ይሸነገላል? አይሸነገልም። የልብ አምላክ ነው። በልባችን ያለውን ያውቃል። ስለዚህ እግዚአብሔርን በፍጹም ልባችን በፍጹም ነፍሳችን እንውደደው። ስንወደው መገለጫ አለ፣ ቃሉን መተግበር ነው። ይህ ነው አራተኛውና የመጨረሻው መልካም መሬት ርዕሳችን ምንድን ነው? መልካም መሬት። ይሄ መልካም መሬት የለሰለሰ ያማረ የተዋበ መሬት ነው። ዘሩ ተዘራበት፣ ወዲያውም ዘሩ በቀለ፣ አመራ፣ 30፣ 60፣ 100 ያማረ ፍሬ አፈራ። ይህ መልካም መሬት የተባለው የሰዎች ልቦና ነው። ዘሪው ራሱ እግዚአብሔር ማይለወጥም፣ ቃሉም የእግዚአብሔር ቃል ነው። የእግዚአብሔር ቃል በልቦናው ተዘራ፣ ያን የተዘራውን ቃል በተግባር አበቀለው፣ ፍሬ እንዲያፈራ አደረገው። የእግዚአብሔር ልጆች ጥያቄው እዚህ ጋር ነው። እኛ የትኛውን መሬት ነው የምንመስለው? መልካም መሬት ነን። በእውነት የተዘራብን ዘር በቅሏል፣ ፍሬ አምርቷል። ጥያቄ ነው። አምርተናል? ፍሬውን በእግዚአብሔር የሚገባውን ፍሬ አምርተናል? ይሄ ፍሬ ደግሞ ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈው መልእክቱ ገላትያ 5:20 ያሉ ጀምራችኋል። ሙት ጊዜ ስለሚሰጥ ብ እያንዳንዱ ለመሰልዘል አንብቡት። ግቡና መጽሐፍ ቅዱስ ካላችሁ ሞባይል የያዛችሁ ቆጠሩ፣ አሁን አውጥታችሁ ማንበብ ትችላላችሁ። መጽሐፉ የመጽሐፍ ቅዱስ አፕሊኬሽኑ ካላችሁ እነዛ ፍሬዎች በእኛ ውስጥ አሉ ወይ? ራሳችንን መጠየቅና መመርመር በዛ ውስጥ ካለለን ደግሞ ወደዛ ውስጥ ለመምጣት ከወዲሁ መዘጋጀት ያስፈልጋል። ጊዜ የለንም፣ አጭር ነው ጊዜው። መልካም መሬት መልካም መሬት መልካም መሬት ቃሉን ሰምቶ የሚያደርግ ነው። ቃሉን ሰምቶ የሚያደርግ ሰው አይወርቅም፣ አይናወጽም። ጌታችን በዚሁ በማቴዎስ ወንጌል ምዕራፍ 7:24 ላይ ኩሉከ ዘይሰም ዘንተ ቃሌ ወይገብሮ ይመስል ብእሲ ጠቢበ ዘሐነጸ ቤት ወዲበኮ። እነሆ ይህን ቃሌን ሰምቶ የሚያደርገው ሰው ቢኖር ቤቱን በዓለት ላይ የሰራ ብልህ ሰውን ይመስላል። ምን አይነት ሰውን አለ? ብልህ ሰው። ዛሬ ብልጥ እንጂ ብልህ የለም ማለት ብልጥ ያላንቀን አይበልጥ ይላሉ አሁን። ብልጠትን እግዚአብሔር አይሻ። ብልህነት ብልጠት አይደለም። ብልጠት ማጣሌ ነው። አታሎ ያልሆኑትን ሆኖ ሸውዶ ማለት ነው። ብልህነት ግን ጥበብ ነው። ጥበበኛ ሰው ማን ነው?
ማነው ቤቱን ባለት ላይ የሰራ እርሱ ነው ቃሌን ሰምቶ የሚያደርገው መልካም መሬት መልካም መሬት ስንል መሰረታችን አለቱ የማይናወጠው ኢየሱስ ክርስቶስ ይሆናል እናም ዘንሙ ዝናባት ወይዙ አይስቶ ደፎ ወለውቱ ቤቱ ይወድቀ ዝናብ ዘለበ ጎርፍ ጎረፈ ያን ቤት ገፉት ነገር ግን ይወድቅ አልቻለም መስመር ይመቆፍ ተሳረረ በአለት ላይ ተመስርቶ አለና እንዲሁ ደግሞ ይህንን ቃልን ሰምቶ የማያደርገው ሰው ይኖራል ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል በምን ላይ የሰራ በአሸዋ ላይ ዝናብ ዘለበ ጎርፍ ጎረፈ ገፉት ወደቀ አወዳደቁም ታላቅ ሆነ ምክንያቱም መሰረቱ አሸዋ ነው እባካችሁን አሸዋ ላይ አንቁ በአለቱ ላይ እንቁ የተጠራቀመ ነው ሰምቶ ማድረግ ነው መልካም መሬት የሚያሰኘው ሰምቶ ማድረግ ነው እየሰሙ መሄድ በራሱ ፍታ ነው ካልተገበሩት ጻድቅ አያስብልም ቅዱስ ጳውሎስ ለሮሜ ክርስቲያኖች ተናግሯል ይህንን ሮሜ 2 ቁጥር 13 ላይ ስታነቡት ህግን በእግዚአብሔር ፊት የሚያደርጉ እንጂ ህግን የሚሰሙ ጻድቃን አይደሉም ይላል ጻድቃን የሚባሉት ሰምተው በተግባር የሚለውጡ በተግባር የሚያወሩት ንስሐ ግቡ ሲባሉ ንስሐ የሚገቡ ስጋውን ደሙን ተቀበሉ ሲባሉ ስጋውን ደሙን የሚቀበሉ ከኃጢአት ተለዩ ተቀደሱ ንጹህ ሆኖ ሲማሩ ያንን ወደ ተግባር የሚቀይሩ እነሱ ጻድቃን ይባላሉ እንጂ እየሰሙ የሚሄዱ ጻድቃን አይደሉም ማለት ቅዱስ ያዕቆብም ይህንን ቃል ደግሞታል ከጌታቸው የተማሩትን አጥርተው ተናግረዋል ቅዱስ ያዕቆብም ያዕቆብ መልእክት 1:22 ላይ ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አይሆኑ አትሆኑ ትውላችሁ በሉ በሉት እስኪ ቃሉን የምታደርጉ እንጂ በሉ እስኪ ሁላችሁ ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሆኑ እያችኋል ራሳችን እያሳታችሁ እኛው ጊዜ ራሳችን እያሳሳትን እየሸወድን ያለነዋል መልካም መሬት ሁኑ መልካም መሬት ደግሞ ፍሬ የሚያፈራ ነው ፍሬው ደግሞ ንጽህና ቅድስና ነው እርሱ የሚገኘው በተግባር በሚለወጥ ተግባራዊ በሆነ ነገር ነው ስንባል አሁን ለምሳሌ ለቅድስና የሚያበቁ አሉ የሚቀድሰው የሚያከብረው የጌታ ስጋና ደም ነው ስጋውን ደሙን ተቀበሉ ስንባል ራሳችን እናሳውሳለን እኔ እኮ እድሜ ገና ነው እድሜያችን ገና መሆኑን ማን የነገረን መሞት በሽምግልና ነው እንዴ የሽመገለ ነው የሚሞተው የታመመ ነው የሚሞተው እንደውም እኮ አሁን ወጣት ነው እየሞተ ያለው ሽማግሌዎቹ ብዙም አይሉም ስለዚህ መልካም መሬት ሆነን ፍሬ እንድናፈራ ወደ ተግባር መቀየር የሰማነውን ያስፈልጋል ይሄ 30-60-100 ያማረ ፍሬ አፈራ ይላል ባለ 30ዎቹ በትዳር ውስጥ ያሉ ናቸው ይላሉ አበው በትዳር ውስጥ ያሉ ሰባ ዓለም በዓለም ውስጥ ኑረው በጋብቻ ጸንተው በቅዱስ ጋብቻ ተማም ነው ሳይሰልቱ በትዳራቸው ተከባብረው የሚኖሩ ስጋውን ደሙን ተቀብለው ልጆቻቸውን በስርዓት በአግባብ የሚመሩ እነኚህ ባለ 60 ፍሬዎች ናቸው ባለ 30 ፍሬዎች ናቸው ይላል ባለ 60 ደግሞ ይህን ዓለም ንቀው ባህሪ ስጋዊ ፍላጎትን አሸንፈው መላካዊ ባህሪያቸውን አንግሰው ማን ነው ወንዶቹ ከሴት ሴቶቹ ከወንድ እርቀው